Salam Tenastilan, good day to Chanal Takata Chachin. Youth Samantha, Capital Gazeta, Yuzocho let met Kabaku, Itala using Och Makakin, yet a merit to name a bet, yet as a Satan Kerno, Abrachukoyu. ኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በግማሽ ቢሊዮን ብር 3000 ኮንቴነሮችን ገዝቷል። በአለም ላይ የተፈጠረውን የኮንቴነር እጥረት በስራው ላይ ያሳደረበትን ጫና ለመቅረፍ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በአፋጣኝ ግዢ 3000 የተለያዩ የመያዝ አቅም ያላቸው ኮንቴነሮችን ገዛ። ኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገስታ ለካፒታል እንደተናገሩት የተፈጠረው ችግር እስከ 2 አመት ሊቆይ እንደሚችል ትንበያዎች ያሳያሉ ብለዋል። በኮንቴነር እጥረት ምክንያት የመርከብ ጭነትም በከፍተኛ ሁኔታ ጭማሪ ማሳየቱን አስተውሰዋል። በመሆኑም ኮንቴነር ተከራይቶና ለጭነት ከፍሎ እቃ ማጓጓዝ እጅግ ውድ መሆኑን የተናገሩት አቶ ሮባ ችግሩን ለመቅረፍ የሚቻለው በራስ ኮንቴነር መሆኑን በተሰራ ጥናት መረጋገጡንና እጅግ አትራፊ መሆኑን በመተውቁ በፈጣን ግዢ 3000 ኮንቴነሮች ተገዝተዋል ተዋልብለዋል። ኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ የሆኑት አቶ ወንድሙ ዳባ ለካፒታል እንደገለጹት ኮንቴነሮቹ ከተመረቱ በኋላ ከቻይና ወደብ ጭነት ይዘው ወደ ጅቡቲ በሚያደርጉት ጉዞ ብቻ ለግዢ ወጣባቸው ወጪ መሸፈን ይችላሉ ብለዋል። ለግዢ 500 ሚሊዮን ብር ወጪ የተደረገ ሲሆን በአለም ላይ እስከ 3 ውስጥ ከሚቆጠሩት ግዙፍ የኮንቴነር አምራቾች መካከል አንዱ የሆነውና የቻይናው ኩባንያ ሴክስ ግሩፕ ኮንቴነርስ ኮንቴነሮቹን በአንድ ወር ጊዜ ውስጥ ለማስረከብ ተስማምቷል። ግዢው ሲፈጸም 72 ጫማ ኮንቴነሮች የቀረቡ ሲሆን ቀሪዎቹ በሂደት ወደ ስራ እየገቡ ነው ብለዋል አቶ ወንድሙ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በጥቅሉ 1000 ባለ 20 ጫማና 2000 ባለ 40 ጫማ ኮንቴነሮችን ነገሰው። አሁን ላይ በሌሎች መርከቦች የሚደረገውን የኮንቴነር ጭነት ከቻይና ወደ አውሮፓ በ40 ጫማ 20000 ዶላር እየተጠየቀ ሲሆን ይህ ሁኔታ ለቀይ ባህር መዳረሻዎች ተወዳዳሪ የሚያደርግ አይደለም ሲሉ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ ያብራራሉ። በተመሳሳይ ከቻይና ወደቦች ለቀይ ባህር መዳረሻ የኮንቴነር ጭነት ዋጋ 11000 ዶላር መድረሱን የኢትዮጵያ ባህር ትራንስፖርት አገልግሎት ድርጅት የራሱን ኮንቴነር ይዞ በራሱ መርከብ ያጓጉዝ ትርፋም የሚያደርገው ነው ብለዋል። በመሆኑም የፈጣን ውሳኔ ተወስዷል ብለዋል። እንደ ዋና ስራ አስፈጻሚው ገለጻ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የኮንቴነር ይዞታውን ወደ 10000 ለማድረስ ወስኖ እየሰራ ነው። አዲስ ከተገዛ ኮንቴነር በተጨማሪ ድርጅቱ ወደ 3000 የሚጠጉ የተለያዩ መጠን ያላቸው ኮንቴነሮችን ነበሩት። በመደበኛ ግዢ ሂደት ሌላ 3000 ኮንቴነሮችን ለመግዛትም በጨረታ ሂደት ላይ ነው።